በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች፣ አእይንተ እግዚአብሔር ካህናት አባቶቼ፣ ላይካነ ምስጢር ዲያቆናት ወንድሞቼ፣ የቤተ ክርስቲያን ውበቷ ጌጧ ፈርጧ የሆናችሁ ምእመናን ወምእመናት ሁላችሁም የእግዚአብሔር ልጆች፣ በሀገር ውስጥም በውጭ አገርም ያላችሁ ውድ የቀሲስ ኖክቲው ቤተሰቦች፣ ተከታታዮችና ተማሪዎች፣ በሀያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር በያላችሁበት እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። ቸርነቱና ምሕረቱ የማያልቅ ከክፉ ነገር የሚጠብቀን በዕድሜ ላይ ዕድሜ የሰጠን በጤና ላይ ጤናን የሰጠን አምላካችን ሉለ ባህሪ ንጹሐ ባህሪ ቅዱሰ ባህሪ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወላዲት አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን የአማኑኤል እናት የፈጣሪ ከፍጡራን በላይ ከፈጣሪ በታች የሆነች የሁላችን አማላጅ ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። የተወደዳችሁ የእግዚአብሔር ልጆች፣ ዛሬ የምንመለከተው የዘመን ፍጻሜ ምልክቶችን ይሆናል። የተወደዳችሁ የእግዚአብሔር ልጆች፣ ይህንን ትምህርት በጥሞና በማስተዋል ታዳምጡ ዘንድ አሁን ዓለም ምን ደረጃ እየደረሰች እንዳለች ትረዱ ዘንድ የዲያብሎስ የዘንዶ የአጋንንት የሉሲፈር መንፈስ በዓለም ላይ ምን ያህል ተንሰራፍቶ አገዛዙ በታላላቅ የዓለም መሪዎች እንዴት ወደ ዘመን ፍጻሜ እየገሰገሱ እንዳለ እንመለከታለን። ይሄ ትምህርት የሚያነቃችው የምንነቃበት ትምህርት ነው። መጽሐፍ ቅዱስ ንቁ ነው የሚለው። ንቁ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ነው የሚለው። ስለዚህ ስንነቃ ከዲያብሎስ አገዛዝ እናመልጣለን። እስከ ዛሬ ተኝተን በዲያብሎስ ተውጠን ተይዘን በዛር መንፈስ፣ በአይነ ጥላ መንፈስ፣ በቡዳ መንፈስ፣ በመተት መንፈስ፣ በሉሲፈር መንፈስ ተይዘን እስከ ዛሬ የኖርንበት ዘመን መብቃት አለበት። መንቃት ከበቃ ስንነቃ ነው የሚበቃው። ንቁ፣ መጽሐፍ ቅዱስ የሚለው ለዚህ ነው። ንቁ፣ ከሞት እንድታመልጡ የሚለው መፈክር ገዛ ነው። ስንነቃ ከሞት እናመልጣለን። የዘመን ፍጻሜ ምልክቶችን ለዛሬ እንመለከታለን። መጽሐፍ ቅዱስ እንደሚነግረን በዮሐንስ ራእይ በምዕራፍ 13 ከቁጥር 16 ላይ እንደዚህ ይላል፣ ታናናሾችና ታላላቆችም ባለጠጋዎችና ድሆችም ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውንም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ፣ አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም 666 ነው ይላል። ይህ ትንቢት የዮሐንስ ራእይ ትንቢት በአሁን ሰዓት ተፈጽሟል። የዮሐንስ ራእይ ምዕራፍ 13 ያለው
ስጋዊው ስልጣን ስለተሰጠው ስልጣን የሰው ልጆች ጋውየውም ያውየውም ምልክት በቀኝ እጃቸው በግንባራቸው በእጃቸውና በግንባራቸው ምልክቱን ይቀበላሉ። ያንንም ምልክት ያልተቀበለ ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ያውየው የቁጥሩ የሰው ቁጥር ነው። ቁጥሩም 666 ነው ይላል። የእግዚአብሔር ልጆች ይሄ ትንቢት እንዴት እንደተፈጸመ እስኪ ባውን ሰዓት እንዴት እንደተፈጸመ እንመልከት። ባውን ሰዓት በዓለም ላይ አሉ ከሚባሉ ታላላቅ ባለጸጋዎች ሀብታሞች መካከል አንደኛው ኤለን መስክ የሚባል ግለሰብ ነው። ይሄ የሉሲፈር ልጅ የሆነው ግለሰብ ትውልዱ ደቡብ አፍሪካ ቢሆንም መኖሪያው ግን በአሜሪካ ነው። ስፔስ ኤክስ የሚባል ድርጅት ያለው ሲሆን ይሄውም መንኮራኩር በማምጠቅ ይሄ መንኮራኩር ወደ ሰማይ ወደ ህዋ ይመጠቅና ተመልሶ ወደ ምድር እየመጣ የተመላለሰ ሰዎችን የሚያጓጉዝ ወደ ማርስም ጉዞ የማርስ ጉዞ የሚያደርግ የስፔስ ሺፕ ወይንም ስፔስ ኤክስ የሚባል ድርጅት የመሰረተ ቴስላ የሚባል በኤሌክትሪክ የሚሰሩ መኪናዎችን የሚያመርት የተለያዩ ድርጅቶች ያሉት ባለሀብት ነው ኤለን መስክ የሚባል። እንግዲህ የምታውቁት ታውቁታላችሁ፣ የማታውቁት ኤለን መስክ ብላችሁ ጎግል ብታደርጉ ስለሱ በሰፊው ይነግራችኋል። ይሄው ግለሰብ ኤለን መስክ የሚባል ግለሰብ በቅርብ ጊዜ ያስተዋወቀው ኒውሮ ሊንክ ብሬን ማይክሮቺፕ የሚባል ያስተዋወቀው በአእምሮ ውስጥ የሚቀበር ቺፕ በቅርቡ ለዓለም ሕዝብ ይፋ አድርጓል። ይሄ አእምሮ ውስጥ የሚቀበር ቺፕ ዋነኛ ስራው ምንድን ነው የሚያደርገው? ግማሽ ሮቦት ግማሽ ሰው ነው የሚያደርገው። አእምሮ ውስጥ ይቀበርና ግማሽ ኒውሮ ሊንክ ማይክሮቺፕ ማለት ግማሽ ሰው ግማሽ ሮቦት ሆኖ ያ ግለሰብ አእምሮ ውስጥ በተገጠመለት ማይክሮቺፕ አማካኝነት ማንኛውንም የቴክኖሎጂ ጉዳዮችን በአእምሮ ውስጥ በማሰላሰል ብቻ ማከናወን ይችላል በማለት ነው የተናገረው። ሰፊ የሆነ በጣም ጥልቅ የሆነ አሰራር ያለው ነው አእምሮ ውስጥ የሚቀበር ማይክሮቺፕን ለዓለም ሕዝብ ይፋ አድርጓል። በግንባር ላይ ይቀበላሉ፣ የአውሬውን ምልክት በግንባራቸው ላይ ይቀበላሉ ማለት ይሄ ነው። በቃ በግንባር ይቀመጣል፣ በአእምሮ ውስጥ ይተከላል፣ ያው ግንባር ላይ የአውሬው ቁጥር ይወጣል ማለት ነው። እንግዲህ እግዚአብሔር ያሳያችሁ፣ እግዚአብሔር የሰው ልጆችን እግዚአብሔር የፈጠረው ክቡር የሆነውን የሰው ልጆችን ግማሽ ማሽን ግማሽ ሰው ማድረግ ማለት ነው። ግማሽ ማሽን ግማሽ ሰው የማድረግ ዘመቻ ማለት ነው። ይህንን እንግዲህ በቅርቡ አስተዋውቀውታል። ወደፊት በሚቀጥሉት 10 ዓመታት በሰፊው ይስፋፋል ብሎ ነው የሚናገረው። ሁለተኛ በእጅ ላይ የሚቀበር ማይክሮቺፕ ነው። በእጅ ላይ የሚቀበር ማይክሮቺፕ በተለይ ደግሞ ከዚህ ከኮሮና ክትባት ጋር ተያይዞ እነዚህ የካሪቢያን ደሴት የሚባሉት እነ ስዊድን እነ ኒውዚላንድ የሚባሉ ሀገሮች ያመጡት ትልቁ ነገር ምንድን ነው? የተከተበ ሰው ማይክሮቺፕ በእጁ ይቀበርና
እንደተከተበ የምንቆጣጠረው ያን ማይክሮቺፕ ሲያሳይ ነው። ያ ማይክሮቺፕ የራሱ የሆነ ኮድ አለው። ለሁሉም ያ ግለሰብ የራሱ የሆነ የማይክሮቺፕ ቁጥር አለው። የራሱ የሆነ ሙሉ ፕሮፋይል እዛ ማይክሮቺፕ ውስጥ ይገባል። ይሄ ማይክሮቺፕ እንደ የሩዝ አይነት ጥቂት የሆነ መጠን ያለው ነው። እጅ ውስጥ ይቀበራል። የባንክ እያንዳንዱ ዝርዝር፣ የገንዘብ መጠኑ፣ እያንዳንዱ የግለሰቡ ፕሮፋይል፣ መታወቂያው፣ ፓስፖርት፣ ሁሉም ነገር እዛ ውስጥ ይካተታል። እዛ ከተካተተ በኋላ እጅ ላይ ይገባል። እጅ ላይ ከገባ በኋላ ያ ሰው ይንቀሳቀሳል። ላይፍን በቀላል ሁኔታ መኖር ይቻላል በማለት ነው እንግዲህ ሳይንቲስቶች በሚገርም ሁኔታ ከዚህ ከክትባቱ ጋር በተያያዘ ስዊድኖች ይህንን ማይክሮቺፕ መትከል ጀምረዋል ማለት ነው። እስራኤል ውስጥም በፈቃደኝነት ማይክሮቺፕ መትከል ተጀምሯል። እስራኤል ውስጥ ይሄ ማይክሮቺፕ መትከል ተጀምሯል። አሁን በፈቃደኝነት እና ገንዘብ በመክፈል ነው ማይክሮቺፕ የሚቀበረው። ወደፊት ግን በሚቀጥሉት ዓመታት አሁን የጅማሮ ነው። በሚቀጥሉት ዓመታት በነፃ የሆነ ሀገራቶች በራሳቸው ለዜጎቻቸው እየገዙ ያንን ማይክሮቺፕ ከበለጸጉ ሀገራት ለዜጎቻቸው እያከፋፈሉ በነፃ ተጠቀሙ፣ ይጠቅማል፣ ህይወትን ቀላል ያደርጋል፣ የወረቀት መታወቂያ ቁልፍ አያስፈልግም፣ ሁሉም ነገራችን በዚህ ውስጥ የተካተተ ነው በማለት እያስተዋወቁ የዓለም ህዝብ በዚህ አይነት ውስጥ ይቀበለዋል ማለት ነው። ይሄ እንግዲህ የዘመን ፍጻሜ ምልክቶች ናቸው። በመጨረሻው ዘመን ይሄ እንደሚደረግ እንግዲህ መጽሐፍ ቅዱስ ከ2000 ዓመታት በፊት ገልጾታል። ተጽፎ የተቀመጠልን ነገር ነው። ስለዚህ እኛ ክርስቲያኖች ንቁ ሆነን እያንዳንዱ የሚደረጉትን በዓለም ላይ እየተደረጉ ያሉትን ነገር በፍጥነት ምን ያህል የዓለም መጨረሻ እንዲደርስ በፍጥነት ሐሳዊው መሲህ ስጋ ለብሶ እንዲገለጥ ምን ያህል የሐሳዊው መሲህ ልጆች የዲያብሎስ ልጆች እየሰሩ እንዳለ ዓለም ምን ደረጃ እንደደረሰች መገንዘብ ማወቅ አለብን። ለዚህ ነው እንድንገነዘብ የዲያብሎስን አሰራር እንድንነቃበት ከሞት እንድናመልጥ ነው ይህንን የትምህርት የማስተላለፍላችሁ። ከሞት ማምለጥ ማለት ከነፍስ ሞት ማለት ነው፣ ወይንም ከሁለተኛው ሞት እንድናመልጥ ነው። ሁለተኛው ሞት የነፍስ ሞት የሚባለው በገሃነመ እሳት በሲኦል ለዘላለም በዲያብሎስ አገዛዝ ውስጥ በስቃይ ውስጥ በመከራ ውስጥ ለዘላለም መኖር ማለት ነው። አንደኛው ሞት የስጋ ሞት ነው። የስጋ ሞት ማንም የሰው ልጆች የማይቀርልን እዳችን ነው፣ የመጀመሪያው ሞት። ከሁለተኛው ሞት ግን ማምለጥ እንችላለን። ከመጀመሪያው ሞት ማንም ማምለጥ አይችልም። ከሁለተኛው ሞት ግን ማምለጥ እንችላለን። እኛ የክርስቶስ ልጆች ነን። መንግሥተ ሰማያት ርስታችን ነች። የክርስቶስን ሕግ እየፈጸምን መንግሥተ ሰማያትን መውረስ እንችላለን። ለዘላለም በሕይወት መኖር እንችላለን። በነፍሳችን ከሁለተኛው ሞት ማምለጥ እንችላለን። ከዲያብሎስ ማምለጥ እንችላለን። ይህን ግን ማድረግ የምንችለው ስንነቃ ነው፣ ወደ እግዚአብሔር ስንመለስ ነው። ካለበዚያ እንበላለን። አሁን ብዙ ሰዎች ክትባት የተከተብኩት ለእንጀራዬ ስል ነው፣ እንጀራዬን አለማጣት ነው፣ ከዚህ ሀገር እንደ ፓስፖርት አልሰጥም አሉኝ፣ ከዚህ ሀገር መውጣት መንቀሳቀስ አይቻልም አሉኝ። ይሄ ምክንያት ሊሆን አይችልም። ነገ ይሄ ማይክሮቺፕም ሲመጣ እኮ ይህንን ያልተቀበለ ሰው መግዛት መሸጥ አይችልም፣ መንቀሳቀስ አይችልም ይባላል። የዛን ጊዜ አይ ለእንጀራዬ ነው፣ አይ ለህይወቴ ስን ነው፣ አይ እንዳን ለመንቀሳቀስ ስን ነው የተቀበልኩት ቢባል
በእግዚአብሔር ዘንድ እንደዚህ አይነት ምክንያቶች አይሰራም። ምክንያቱም መጽሐፍ ቅዱስ ስለተቀመጠ መጽሐፍ ቅዱስ ላይ ስለተቀመጠ አሁን እዚህ ማይክሮቺፕ የሚታየው ጥቂት በጣም ትንሽዬ ነገር ነች። እንግዲህ ተመልከቱ፣ በዚህ ትንሽዬ ነገር ውስጥ የዲያብሎስ መንፈስ አርፎበት ነፍሳችንን ተቆጣጥሮት ከእግዚአብሔር ሲለየን እንግዲህ ተመልከቱት። ስለዚህ ንቁ፣ ተጠንቀቁ ነው ያለው መጽሐፍ ቅዱስ። መንቃት፣ መጠንቀቅ ያስፈልጋል። በኢትዮጵያ ውስጥም አሁን ይሄ ማይክሮቺፕ እንዲመጣ ብዙ ስራዎች እየተሰሩ ይገኛሉ። መንገዱ ተጀምሯል። ምንድነው መንገዱ የተጀመረው? እንዴት ነው እየተሰራ ያለበት ስራ ምንድን የሚለውን በክፍል ሁለት እነዚህና ሌሎች ተጨማሪ በጣም አስገራሚ አስደንጋጭ መረጃዎችን ይዤላችሁ እቀርባለሁ። እግዚአብሔር አምላካችን ከዲያብሎስ አገዛዝ ከክፉ ዘመን ይሰውረን፣ የሁላችንን መጨረሻ ያሳምርልን። ከዚህ መጨረሻው ዘመን እግዚአብሔር አምላካችን በንጽህና በቅድስና ኖረን ወደ እርሱ እንድንሄድ የእርሱ መልካምና ቅዱስ ፈቃድ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።